በአካባቢው ከነበረው የጸጥታ ሁኔታ ጋር በተያያዘ ተዘግቶ የሰነበተው የስሜን ተራሮች ብሔራዊ ፓርክ ካለፉት ሁለት ሳምንታት ወዲህ ለጎብኚዎች ክፍት እንደተደረገ የፓርኩ ጽሕፈት ቤት አስታውቋል። በኢትዮጵያ ብቸኛው በዩኔስኮ የተመዘገበ ተፈጥሯዊ ቅርስ የሆነው ይኸው ፓርክ የበርካታ ብርቅዬ እንስሳትና እጽዋት መገኛ ሲሆን፣ በተለይ የሀገርን ጥሪ ተቀብለው ወደ ኢትዮጵያ የመጡ በውጭ የሚኖሩ ኢትዮጵያውያን በቆይታቸው አንዱ የጉብኝት መዳረሻቸው እንዲያደርጉት ጥሪ ቀርቦላቸዋል። በቅርቡ ወደ ጎንደር ተጉዞ የነበረው ሪፖርተራችን ኤርሚያስ በጋሻው ወደ ፓርኩ አቅንቶ ተከታዩን ዘገባ አሰናድቷል። በአማራ ክልል ሰሜን ጎንደር ዞን ይገኛል። ኢትዮጵያ ባለም አቀፉ የትምህርት የሳይንስና የባህል ተቋም ካስመዘገበቻቸው ቅርሶቿ ተፈጥሯዊው እርሱ ብቻ ነው፣ የስሜን ተራሮች ብሔራዊ ፓርክ። 412 ኪሎ ሜትር ስኩዌር ስፋት አለው። እዚህ ብቻ የሚገኙት ቀይ ቀበሮ፣ የምኒልክ ድኩላ፣ ዋልያና ጭላዳ ዝንጀሮ ይገማሸሩበታል። ምድሩም በብርቅዬ እጽዋት የተሸፈነ ነው። 4600 ሜትር የሚረዝመው ራስ ደጀንን ጨምሮ ተራሮች በአንድ ተሰብስበው የሚያወጉበትም ስፍራ ነው። ከሰሞኑ ወደ ጎንደር ለስራ በተጓዝንበት ጊዜ ወደ ፓርኩ ክልል አቅንተን ነበር። በዚያም የፓርኩ ጽሕፈት ቤት ኃላፊ አበባዋዛ ነው በሰላሙ ጊዜ ፓርኩ በምን ያህል ጎብኚዎች ይታይ እንደነበር ሲናገሩ አድምጠናል። በነበረን ዳታ በአመት ከ32000 በላይ የውጭ ሀገር ቱሪስቶች ሲጎበኙት ነበረ። በ2012 በእኛ አቆጣጠር መጋቢት ላይ ያው የኮቪድ ወረርሽኝ ከፍተኛ ደረጃ ላይ ሲደርስ የቱሪዝም እንቅስቃሴው የቆመበት ሁኔታ ነው ያለው። በኮቪድ ምክንያት መጀመሪያ፣ በኋላም አሁን በሰሜኑ የሀገራችን ክፍል ወይም በፓርኩ አዋሳኝ የሀገራችን ክፍል በተከሰተው የእርስ በርስ ግጭት ምክንያት የቱሪዝም እንቅስቃሴው 100% የቆመበት ሁኔታ ነበር። ይህ እንግዲህ አሁን ሶስተኛ አመቱን እያያዘ ያለበት ሁኔታ ነው ያለ ቱሪዝሙ የቆመበት። የስሜን ተራሮች ብሔራዊ ፓርክ ለበርካታ የአካባቢው ነዋሪዎች የህልውና መሰረት ነው። ፓርኩን በጎበኘንበት ጊዜ አግኝተን ያነጋገርናቸው የዋልያ አስጎብኚዎች ማህበር ሊቀመንበሩ ሰለሞን ኪዳኔና የአስጎብኝነት ብርቱ ጥረት ኢንቨስተር አድርጎኛል የሚለው የሊማሊሞ ሎጅ ባለቤት መለሰ የማታ የኮቪድ ወረርሽኝና የሰሜን ኢትዮጵያው ጦርነት የነበሩባቸውን አስቸጋሪ ሶስት ዓመታት እንደምን እንዳሳለፏቸው አጫውተውናል። መጀመሪያ ኮቪድ ነበር። ያው ኮቪድ በጣም በአደገኛ ሁኔታ፣ ምክንያቱም አስጎብኝ ማህበር አስጎብኝነት ሙያ ብቻ ነው ያለው። እንግዲህ ላለፉት ሶስት ዓመታት ያለምንም የገቢ ምንጭ የቆየ የማህበር አባል ሊቀመንበሩኝ ነው ተቀምጭ ያለ ሆነስሊ፣ እውነት ለመናገር እንደ መሪም እኔን ያሳፍረኛል፣ የአባሎቻችን ፊት ለማየት ጭምር ማለት ነው። ስለዚህ ይሄ ለሶስት ዓመት ያክል ምንም አይነት አንድም የገቢ ምንጭ ሳይኖር፣ ምንም አይነት ተስፋ የሚሰጥ ነገር ሳይኖር፣ ዳርክ በጣም ጨለማ የሆነ ህይወት የመራንበት እንትን ነው። እንደዚህ ነው የሚገልጸው። ከዛ አንጻር ምንም እንኳን ገቢ ቆሞ ስራው የተጎዳ ቢሆንም ደግሞ እድል ሰጠዋል። እንደዚህ ስራ መቆሙን ወደ ኦፖርቹኒቲ መቀየር አለብን። ለምሳሌ ጥገና፣ አሁን ይህን ቤት ብታይ አሁን ያለንበት ለምሳሌ ሰሜን ሎጅ ነው፣ እንደዚህ አልነበረም። የድሮ ካለ እንደምታየው እጅግ በሚያምር ሁኔታ ጠግነዋል። የኔንም ሎጅ ብታይ እድል ያገኘ ነው፣ ለጥገና ነው ያሉትን ኦፖርቹኒቲዎችን። ሌላውና ትልቁ ግን የጥሞና ጊዜ አግኝተዋል። በዚህ ሴክተር ያለው ሁሉም ሰው በሴክተሩ ያለው፣ ስለዚህ ቁጠባ ባህሉን ሰው እንዲያዳብር በሚገኝ ጊዜ ገንዘቡ በገፍ ሲገኝ ምን መድረግ እንዳለበት ይህንም ያስተምራል። አንዳንዴ ከችግር የምትማረውን ሌላ ቦታ አታገኝም። አሁን የተሻለ ቀን የመጣ ይመስላል። በአካባቢው ሰላምና መረጋጋት ሰፍኗል። ተዘግቶና ለጽዳት ጉድለት ተጋልጦ የቆየው ፓርኩም ከአጋር አካላት በተገኘ ድጋፍ ተጸድቷል። የፓርኩ ጽሕፈት ቤትም ካለፉት ሁለት ሳምንታት ወዲህ ለአገልግሎት ክፍት ሆኗል። መከፈት ብቻም ሳይሆን ከባለ ድርሻ አካላት ጋር የጋራ ግንዛቤ ለመፍጠር ስለመሞከሩም ሰምተናል። እነ ሰለሞንና መለሰም ጎብኚዎችን ለማስተናገድ በሚገባ ተዘጋጅተናል ብለዋል። ስለዚህ አሁን የኛ ሎጅ ሊማሊሞ ሎጅ ሙሉ በሙሉ ተጠግነዋል። የነበረበት ትንንሽ ቢሆንም አዲስ ሎጅ ነው፣ ግን ስቲል ጥገና ሜንቴናንስ ያስፈልጋል። ስለዚህ ሙሉ በሙሉ ተጠግኖ በዝግጅት እንግዶች እየጠበቀ ነው ያለው። ሌላው እንዳስጎብኝ ድርጅት ደግሞ ድሮን መኪና ነበሩን፣ የቆዩ ተጠግነዋል። አዳዲስ መኪናዎችም ሁለት አዳዲስ መኪናዎች ያስመጥተናል ለሌክዥር የሚሆኑ እንዲያውም
አሉ። አሁን እነሱ ዝግጅት ናቸው። ስለዚህ በዚህ ደረጃ ነው በከኛ ያለው ዝግጅት። የትኛውንም ጎብኝ የትኛውንም የሀገር ውስጥም ሆነ የሀገር ውጭ ጎብኞች መተው ቢጎበኙት እነሱን ለማስጎብኘት የሚያበቃ የተለያየ ሰው ኃይል አለ። አስጎብኝ አለ፣ ራሱን ይቻለ አፍሳይ አለ፣ በቅሎ አከራይ አለ፣ በቅሎ ቴንቶች አሉ። የትኛውንም አይነት ፋሲሊቲ ኢዚሊ በቀላሉ ማግኔት የሚችሉበት እድል አለ። እንዳስጎብኝ ማህበርም አስጎብኞች በጣም ደስታ በተሞላበት ወደዛ ሚስ ወዳደረግ ነው ወደ አጣ ነው ስራ ለመመለስ እገሩ ነው በጣም እየተበቀ ያለበትና አሁንም የመጡ ያሉ ቱሪስቶችን የሀገር ውስጥ ጎብኚዎችን ያስጎበኘንበት ያለበት ሁኔታ ነው ያለው። በጉብኝታችን ላይ ተገኙት የቱሪዝም ሚኒስቴር ዴታው ስለሺ ግርማ ተቋማቸው በሰሜን ፓርክ ብቻ ሳይሆን በውጭ የሚኖሩ ኢትዮጵያውያን ወደ ሀገር ቤት መምጣትን በመጠቀም በሌሎችም አካባቢዎች ዘርፉን ለማነቃቃት እየሰራ መሆኑን ገልጸዋል። የቱሪዝም እንቅስቃሴውን ወደ ነበረበት እንዲመለስ ቱሪዝሙ እንዲያንሰራራ በርካታ ጥረቶችን እያደረግን ነው። ከዚህ ውስጥ አንዱ በክቡር ጠቅላይ ሚኒስቴር የተደረገውን ጥሪ መሰረት አድርገን የዲያስፖራው ማህበረሰብ በዋና ዋና ክብረ በዓላት በመላው ኢትዮጵያ በተለያዩ የቱሪስት የጉዞ መስመሮች ወይም ቱሪስት ሰርኪዩትስ እንዲጓዙ ጥረት እየተደረገ ነው። በአማራ ክልል የገና የጥምቀትን በዓል ምክንያት በማድረግ በላሊበላ፣ በጎንደር እስከ ሰሜን ፓርክ ድረስም ቱሪስቶች እንዲንቀሳቀሱ በርካታ ጥረት ተደርጓል። በተለይ በላሊበላና በጎንደር በምንፈልገው ቁጥር ልክ የዲያስፖራው እንቅስቃሴ ታይቷል። በሌሎች ቦታዎች በሐዋሳ፣ በሲዳማ፣ በሐረርና ድሬዳዋ በተለያዩ ቦታዎችም የቱሪስት እንቅስቃሴው እንዲቀጥል፣ በባሌ፣ በወንጪ እንቅስቃሴው እንዲኖር በርካታ ጥረቶች እየተደረጉ ነው።